ህይወት ምርጫና የትጋት ውጤት ናት። ባናናር ዘቤ ባከባቢና በንቃተ ህሊና የምትመዘንም አውድ ናት። አባቶቻችንና እናቶቻችን ለሀገር ክብርና ለልዕልና ብዙ መስዋዕትነትን ሲከፍሉ ቆይተዋል። ታዲያ እኚህ ጀግኖቻችን በመጦሪያ ዕድሜያቸው አይዞ አለንላችሁ ልንላቸው ያስፈልጋል። ይህንን የተረዱ የግብርና ሚኒስቴር ሰራተኞችና አመራሮች ቸርጆቻቸውን ዘርግተው ለሀገር ባለውለታዎቹን እኛ አለንላችሁ ብለዋል። ለወገን ወገን ነው ደራሽ የሚል እንደ ሀገር የተዘጋጀውን ፕሮግራም እኛ የደረሰን እዚህ ስለሆነ እዚህ መርጠን መተናል። እናንተ ስለመረጥንም በጣም ደስተኞች ነን። ይሄ ስራ ጅምር ነው እንጂ ያለቀለ ስራ አይደለም። ወረዳውና አጠቃላይ ክልሉ በሚያደርገው ጥረት ውስጥ የበኩላችንን አስተዋጽኦ ለማድረግ ጥረት እናደርጋለን። ርቀት ሳይገድበን በጋራ ሆነን ብዙ ነገር መስራት እንደምንችል ማሳየት አለብን። ይሄ ሲሆን ባህል እየሆነ ነው የሚሄደው፣ ማሳያ ነው። ከዛ በኋላ ደግሞ ይሄ ስራ ዛሬ ጀምረን ምንተው አይደለም፣ እንደ ሌሎቹ ስራዎች በቀጣይ አብረን እንሆናለን። አገራችን በብዙ ፈተናዎች ከውስጥ ከውጭ ብትሆንም ዋናው ነገር አንድነታችን ነው፣ አብሮ መቆም ነው። ያ ካለ መናበብ ካለ ጭንቅላታችን ከተገናኘ አቅማችንን አንድ ላይ ካረግን ብዙ ነገር መሄድ እንችላለን። ኢትዮጵያ ትሻገራለች፣ በዚህ ምንም ጥርጥር የለንም። በጋራ ሆነን ኢትዮጵያ ትቀጥላለች። አመሰግናለሁ። ሀገራችን በሁሉም አቅጣጫ ለመውጋት ጦርነት የተከፈተባት ቢሆንም ጦርነቱን በመመከት ከልማቱ ጋር አቀናጅቶ ለመምራት ግብርና ሚኒስቴር እና የሚኒስቴር መስሪያ ቤቱ ብዙ ኪሎ ሜትሮችን አቋርጦ ወደ ከተማችን በመምጣት አንደኛ አቅመ ደካሞችን ቤት ደረጃውን የጠበቀ ግንባታ በመገንባት የበጎ አድራጎት ስራን አስተምሮቱ የላቀ በመሆኑና ሚኒስቴር መስሪያ ቤቱን እንድታመሰግኑልኝ በአክብሮት ጠይቃለሁ። ግብርና ሚኒስቴር አመራርና ሰራተኞች እንደ ሀገር ወገን ለወገን የመደጋገፍ ጥሪን ማህበራዊ ኃላፊነትን ለመወጣት በአማራ ክልል በመራዊ ከተማ ድጋፍ ለሚሹ አምስት አቅመ ደካማ አባወራዎች ያስገነቧቸውን መኖሪያ ቤቶች አስረክበዋል። ቤቶቹ ያዛቸው አንደኛው በቂ ሳሎን መሬቱ በፈቀደው ልክ በቂ ሳሎን እንዲኖር ዋና መኝታ ቤትና የልጆች መኝታ ቤት፣ የእንግዳ መኝታ ቤት፣ ኩሽና፣ ሽንት ቤትና ሻወር፣ ሴፕቲክ ታንክም ጭምር እንዲኖር አድርገን የዙሪያ አጥርንም ያካተተ ግንባታ አድርገናል። ስለዚህ ይሄ ቤት ለአንድ ቤተሰብ በቂ ሆኖ ማኖር እንዲችል አድርገን ገንብተናል። ቤቶቹ በዲዛይናቸው ደረጃ በጣም ጥሩ ዲዛይን ነው የተሰራው። አንድ ቤተሰብ መኖር እንዲችል የሚይዛቸውን ቁሳቁሶች እንዲሟላ ነው ያደረግነው። በቤቱ ውስጥ እንዲኖር የተደረገው አንደኛው ሶፋ በሳሎን እንዲገባ አድርገናል። መኝታ አልጋ ሜትር ከ20 አልጋ ለአምስቱም ቤት አምስት አልጋ ተገዝቶ ቀርቧል። ፍራሾች እያንዳንዱ አልጋ ደረጃ የጠበቀ ፍራሽ እንዲገባ አድርገናል ለሜትር ከ20። እንግዳ ሊኖር ስለሚችል ለእንግዳ የሚሆን ሁለት ሁለት ፍራሽ 90 ሴንቲሜትር ያለው ፍራሽ እንዲገባ አድርገናል። ከዛ በተጨማሪ ምንጣፍ የፕላስቲክ ምንጣፍ ለሳሎናቸው እንዲኖር አድርገናል። መጋረጃ ደረጃውን የጠበቀ ከቤቱ ጋር የሚሄድ መጋረጃ ለዋና ፍሬንች ዶርም
ለመስኮቶችም መጋረጃ እንዲኖር አድርገናል። ቤት ውስጥ ቁሳቁስ የተሟላ ቁሳቁስ የቤት መገልገያ እቃዎች እንዲገቡ አድርገናል። አስቤዛና እንደዚሁም እህል ጤፍንና ዱቄትን ጨምሮ ዘይትና ሌሎችም ለቤት የሚያስፈልጉ አስቤዛ ጨምር የተሟላ አድርገን ነው ቤቶቹን ለመረቃ ያዘጋጀነው። ስትኖር ሰው በማጣትና በማግኘት መሃል ያለው ደስታ ፕራክቲካሊ የምታይበት ነውና እኔ በጣም ነው ደስ ያለኝ። ሰዎቹን ሳያቸው ያንለት የማይሆን የሚመስላቸው ከዛሽ ደሳሳ ጎጆ ስናወጣቸው ራሱ ደስተኛ አልነበሩ። ምክንያቱም ይሆናል ወይ ብሎ ስለሚገምቱ ዛሬ ሆኖ ሲያዩ ፊታቸው በርቶ ሲታይ ልጆቻቸው ምን በጣም ደስ ይላል። ስንወር የነበርኩን መስተዳደር የነበረ መጀመሪያ ጭቃይቱን ያወቀውኝ ቤት አሰምበር ነበርኩኝ። መንግስቱን እንትን ግብርና ሁላ የመንግስት ሰራች ነው ያውቀኛል። አሁን እዚያ በስተኋላ ጤና አጣሁ። ብዙ የጤና ተዳደረብኝ። አሁን አረጀሁኝ። ሳረጅ ምን አማራጭ አለብኝ? እንግዲህ ለምኛን መበላ በልምና መስተዳደር የነበረ አሁን ቅድም ተናግሬያለሁ። ተስፋ ስላጣሁኝ ረዳ ስላጣሁኝ ልጅ የሞቱብኝ ወለድኩኝ። ባለኝ ስምሳራት ሌላ አታውቅም ሌላ አናውቅም። ስንኖር አራት ወለደ ሶስት ሞቱብን። አንድ ፍሬ ልያለች አንድ ፍሬ ልያለች። እዚያ ወዲያ በዚህ ስትላደ ጤናም ቢያለኝ ለምኜንም በላይ ነበር። አሁን እንደዚህ ያለ ድል ገጠመኝ። በጣም ነው ፊል ያደረኩት በዛን ሰዓት የሰዎቹ አኗኗር አይቼ ማለት ነው። አሁን ደግሞ ይህ ተቀይሮ እንደዚህ አይነት ስራ ተሰርቶ እዚህ ውስጥ ሰዎቹ ሊኖሩ ነው ብዬ ሳስብ በጣም እንደገና እንደመፈጠር ነው አድርጌ መወስደው። እንዲህ አይነት ነገር ትልቁ ነገር ምንድን ነው? አስተሳሰባችን ነው እንጂ ብዙ ኢትዮጵያውያንን ከተባበርን ብዙዎቹን ከዚህ ከድህነት ኑሮ ነጻ ማውጣት ይቻላል፣ ማላቀቅ ይቻላል። ትልቁ ነገር አመለካከት አስተሳሰባችን ላይ መስራት ነው የሚመስለኝ። ከዚህ የምትማረው ይሄ ነው። ቀጣይ ብዙ መልካም ነገሮች መስራት ይቻላል። መልካም አሳቢ መንግስት፣ መልካም አሳቢ አመራር እና ህብረተሰብ ካለ እያንዳንዱ የበኩሉን ትንሽ ትንሽ ጠጠር ቢጥል ብዙ ሰዎችን ከድህነት አውጣት የሚያስችል ስለሆነ እኔ እጅግ በጣም ደስ የሚል ስሜት ይተሰማል። መጀመሪያ ቀን መተን ሰዎቹ ተመርጠው ቤቱ እንዲሰራላቸው ሲወሰንም ስለነበርኩኝ እኔ በትክክል ችግር ያለባቸው ሰዎች እና መረዳት ያለባቸው ሰዎች እንደተመረጡ ገብቶኛል። ይሄ ደግሞ ጥሩ የሆነ ስሜት ይፈጥርልሃል። ስለዚህ አመራረጡም ከዛም ቤቱም በነገራችን ላይ በጣም ጥሩ ስታንዳርድ ቤት ጥራት ያለው ቤት ነው የተሰራላቸው። ይሄ ለነሱ ብቻ አይደለም ለወደፊትም ለፋሚሊያቸው አሴት ስለሚሆን ጥሩ ስራ ተሰርቷል ብዬ አስባለሁ። ፈጀውን ወጪ በሚመለከት አጠቃላይ የቤት ውስጥ እቃዎች አንዱ ቤት ውስጥ 100 ሺህ ብር የሚፈጅ እቃ ነው በዝርዝር አለ። 100 ሺህ ብር የሚፈጅ እቃ ሶፋን ጨምሮ ተገዝቶ ቀርቧል። መጋረጃም እንደዚሁ ለአንድ ቤት በ15 ሺህ ሂሳብ አምስት ቤቶች በ75 ሺህ ብር መጋረጃዎች ተሰፍቶ እንዲቀርቡ አድርገናል። ቲቪን በሚመለከት ዲሽና ሌሎች አክሰሰሪዎችንም ጨምሮ ለአንድ ቤት 43 ኢንች ቲቪ በ20 ሺህ ብር እንዲቀርቡ አድርገናል። ይሄ አምስቱ ቤት ከነ አክሰሰሪው 100 ሺህ ብር የሚፈጅ ነው እና የቤት አስቤዛ ቁሳቁሱንም ጨምሮ 20 ሺህ ብር ነው ለአንድ ቤት። የአምስቱ 100 ሺህ ብር ነው። በጥቅሉ የቤት ግንባታና የቤት ቁሳቁስ አስቤዛንም ጨምሮ ወደ 6 ሚሊዮን የተጠጋ ወጪ በማውጣት ግብርና ሚኒስቴር እነዚህን ቤቶች ለምረቃ አብቅቷል። በተፈጠረልን እድል እኛም እነዚህን ወገኖች ከመደገፍ አኳያ አንደኛ ግንባታው ለማስገንባት ዲዛይን
ምን አይነት ዲዛይን ነው ለዚህ ከተማ የሚመጥነው ለዚህ ቤተሰብም ሆኖ ከዛ ከዲዛይኑም በኋላ ባጀቱን በመፈላለግና ቤቱን በመስራት ይሄ ቤተሰብ ባለፈው ሐምሌ ወር አካባቢ ነው ጀመርነውና ለጥምቀት በዓል ቤታቸው ውስጥ እንዲያከብሩ ደርሶስና ይህ ስራ እንዲሳካ የከተማ መስተዳድሩ ወረዳው እንዲሁም ኮንትራክተሩ ኮንትራቱን በመምራት ድጋፍ ያደረጉ በግብርና ሚኒስቴር አመራሮችና ሰራተኞች አሉ። ዛሬ ላይ ቆመን እዚህ መጥተን ስና እኛም እንደ ሚኒስቴር መስሪያ ቤት አንድ ታሪካዊ ነገር እንደሰራን ቤተሰቡን በጣም ደስተኛ ነው፣ እኛም በጣም ደስተኞች ነን። ይሄ አንድ ጊዜ ብቻ ሰርተን የምናቆመው ሳይሆን በቀጣይ ተመሳሳይ ስራዎችን በመስራት እኛ የጀመርነው ነገር ከተማ መስተዳድሩም ወረዳውም ክልሉም ሌሎች ባለሀብቶችም የተሻለ አቅም ያላቸው ሰዎች ይህን ስራ እንዲሰሩ እድል ፈጥረናል። ስለዚህ ባደረግነው ነገር በጣም ደስተኛ ነኝ። እግዚአብሔር ይስጥልን፣ ከተባረከው ቀን ይጨምራችሁ፣ ከፉ ይሰጉራችሁ። የኔ መጣ ሳይታን ታገስ ተመለስ ይበልልን፣ የጤና ቤት ያድርግልን፣ የበጎ ቤት ያድርግልን። የተባበራችሁት ለእግዚአብሔር በየቤታችሁ በጎ ነገር ይቆያችሁ፣ ያሰንብትልኝ፣ እንቅፋት አይምታብኝ፣ እሾህ አይውጋብኝ። ለቤታችሁ፣ ለልጆቻችሁ፣ ለቤተሰቦቻችሁ በሰላም ያድርስልኝ። እግዚአብሔር እናንተንም ያኖርልኝ። እላይ ላይ ወድቃል ብዬ ቤቱ እንዲስል ወጀቦ በመጣ ቁጥር ተቀምጨ ስጠልል እንዲህ ያለ ዓለም ወረደልኝ። እግዚአብሔር ይስጥልኝ። ናናል ሚስታችሁ ዲያሪ ኢትዮጵያን ሰላም ያርግልን። አሜን አሜን። አቶ በለጠ ሞላ ይባላሉ። በመራዊ ከተማ ለዘመናት ኖሯል። ወልደው ከብደው በኖሩባት ከተማ በአቀመጦት ዳሰሳ ቤታቸው እላያቸው ላይ አንዴ ፀሐይ አንዴ ብርዱን አንዴ የዝናብ ወጨፎን ስታደርስባቸው ስታጎሳቁላቸው ቆይታለች። ታዲያ የግብርና ሚኒስትርም አለውሎት ማለቱ ትልቅ አሴት እንደጫረባቸው ይናገራሉ። አምስት ልጆች ነው ማስተዳድር። በቀን ስራ ነው፣ የቀን ስራም ሳገኝም ሳጣም ነው። በጣም ከችግር ላይ ነበር። ቤትም ለማደስ አቅም የለኝም ነበር። አሁን በዚህ መጥቶ በሰሞን በተጠየቁትና ይሄ በተንት ባለልኝ ትልቅ በጣም ትልቅ ደስታ ከባድ ደስታ ተሰብቶኛል። በእድሜ የገፉት እኚህ ታላቅ አባት እድሜ ለግብርና ሚኒስትር ሰራተኞችና አመራሮች ይሁንና ቀን ወጥቶላቸው ከዳሰሳ ቤታቸው ወደ ተንጣለለ ዘመናዊ ቤታቸው ገብተዋል። የደስታቸውን መግለጫ ደግሞ ክቡር ሚኒስትሩንና የግብርና ሚኒስትር ሰራተኞችንና አመራሮችን ጭምር በመመረቅ ሆኗል። ያቆይልን ፈጣሪ፣ እድሜውን ይስጥልን፣ ጤናውን ይስጥልን፣ ያቆይልን። እንደውም ቀጥሎ እንደዚህው ደግሞ እንዲደሉን ያርግልን። እግዚአብሔር ይስጥልን አባት። በጣም እኔ እንዲያንስ እንደው ይሄ ነው ብዬ መናገር ይከብደኛል። የግብርና ሚኒስቴር አመራርና ሰራተኞች በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ መሪነት ላለፉት 3 ዓመታት ሲከናወን የነበረውን የበጎ አድራጎት ሥራ በአማራ ብሔራዊ ክልላዊ መንግሥት ሰሜን ሜጫ ወረዳ በመራዊ ከተማ አስተዳደር ለአምስት ድጋፍ የሚሹ ቤተሰቦች ያስገነባቸውን ቤቶች የግብርና ሚኒስቴር የአማራ ብሔራዊ ክልላዊ መንግሥት አመራርና የመራዊ ከተማ ነዋሪዎች በተገኙበት ማስረከቡ በቤተሰሪዎች ዘንድ ደስታንና አዲስ ምዕራፍን የከፈተ ክስተት ሆኗል። ተባረኩ፣ እግዚአብሔር ይባርካችሁ፣ የተወለደ ይደግላችሁ፣ ያሰባችሁ ይሳካላችሁ፣ በጤና ይስጣችሁ። በጤና ደግሞ እናንተ ልጆች ለመዳን ያም ያስመጣል።
ድጋፍ ለምሹ ወገኖች በአዲስ አበባ ከተማና በክልል ከተሞች ድጋፍ እንዲያረጉ የፌደራል ተቋማት ወደ ክልሎች እንዲወርዱ በተደረገ አቅጣጫ መሰረት ግብርና ሚኒስቴር በአማራ ብሔራዊ ክልላዊ መንግስት መስተዳደር በምዕራብ ጎጀም በሰሜን ሜጫ ወረዳ በማራዊ ከተማ ያሉትን ድጋፍ የሚሹ ወገኖች መስፈርት በማውጣት ከተማ መስተዳድሩና ክልሉ 5 ቤተሰቦች ግብርና ሚኒስቴር የመኖሪያ ቤት እንዲያድስላቸው ወይንም እንዲገነባ ሐምሌ 26 2013 ዓ.ም የተጀመረው ስራ ዛሬ ቤተሰቦቻችንን የቤት ባለቤት የአካባቢው ነዋሪ ለነዚህ ቤተሰቦች የተደረገውን ድጋፍ እስከ መጨረሻ በመከታተል ዛሬ የጥምቀት በዓልን በጋራ ለማክበር የሚያስችል ደረጃ ላይ ስለደረሰን ከፍ ያለ ምስጋና ማቅረብ እፈልጋለሁ። የተገነቡ ቤቶች ለአንድ ቤተሰብ የሚያስፈልጉትን መሰረታዊ ፍላጎት ያሟላ ዘመናዊ ሆኖ የተገነቡ ሲሆን ከ5 ሚሊዮን ብር በላይ ወጪ ተደርጎባቸዋል። ቤቶቹ ደረጃቸውን ጠብቀው ከመገንባታቸው በላይ ለአንድ ቤተሰብ የሚያስፈልጉ መገልገያዎች ለእያንዳንዱ ቤት ዘመናዊ ሶፋ አልጋ ከነፍራሹ ብርድ ልብስና አንሶላ 42 ኢንች ቴሌቪዥን ሳተላይት ዲሽ ተጨማሪ 22 ፍራሾችና መጋረጃዎች ተሟልተውላቸዋል። በተጨማሪም 5ቱም ቤተሰቦች የጥምቀት በዓልን በአዲሱ ቤታቸው እንዲያሳልፉ ለእያንዳንዳቸው 1 በግ 2 ኩንታል ጤፍና ዘይትን ጨምሮ የተለያዩ መገልገያ ቁሳቁሶችን በማሟላት አስረክበዋል። ብዙ የህብረተሰብ ክፍል ያው በግሉ ሰርቶ የሚኖር ቢሆንም የተወሰኑ ግለሰቦች ደግሞ በህብረተሰቡ ውስጥ የተጎዱ አሉ። ይሄን ይያዩ ይሄን ሞዴል አርጎ ወስዶ አቅሙ በሚችለው ይሄን ያህል ወጪ ላይፈጅ ይችላል። ጉልበትን ተጠቅሞ የህብረተሰብ ተሳትፎን ተጠቅሞ የአካባቢ ንግዱ ማህበረሰብን ሌሎች ሲቪክ ማህበራትን የሃይማኖት ተቋማትን እየረዱ ብዙ ሰውን ይሄን ምሳሌ አድርገን መርዳት እንችላለን የሚልነውና ይሄን ማሳያ ይሄን ሞዴል ተጠቅሞ መስራት አለባቸው። ግብርና ሚኒስቴር ድጋፍ ለሚሹ ቤተሰቦች ደረጃቸውን የጠበቀ ቤት ገንብቶ በማስረከቡ ለሌሎች ተቋማትና ባለሀብቶች እንዲሁም ለተለያዩ የህብረተሰብ ክፍሎች ማህበራዊ ኃላፊነቱን ለመወጣት ባለው አቅም ድጋፍ የሚሹ ዜጎችን በመደገፍ የኑሮ ደረጃቸውን ማሻሻል እንደሚቻል ማሳያም ሆኗል። ግብርና ሚኒስቴር ሰፋ ያሉ ስራዎች ቅድም ሲጠቀሱ የነበሩ መደበኛ ስራዎች አሉት። ከዛ ጎን ለጎን ግን እንደ ሀገር የተጀመረውን ማህበራዊ ኃላፊነት የመወጣት ስራ እየሰራ ነው ያለው። ሌሎች ጋር ከምንሰራቸው ስራዎች በተለየ መንገድ ግን በሰሜን ሜጫና በመራዊ ከተማ የግብርና ከተማ ብለን በመሰየም ምናልባት ሌሎቹ ጋር የኛ ከተማ የኛ ወረዳ ሚል ስያሜ እስካሁን ድረስ አልመጣም። ይሄ ለግብርና ሚኒስቴር ኢኖቬቲቭ የሆነ ሞዴል የማውጣት ሞዴል ወረዳ የማውጣት ሞዴል ከተማ የማውጣት አፕሮች የያዘ እዛ ውስጥ ደግሞ ሌሎቹ ጋር እንደሚሰራ ሁሉ አቅመ ደካማ ለሆኑት የመደገፍ ስራ የሰራንበት ነው። በዚህ አጋጣሚ መጀመሪያ ስናፈርስ ክረምት ላይ መተን ይሄ ነገር ይሆናል ወይ ብሎ በጥርጣሬ ያዩ የነበሩ በጣም አቅም ያሌላቸው ትልቅ ጉዳት ውስጥ የነበሩ ሰዎች ዛሬ ፊታቸው በርቶ ተስፋ ጭረው ትልቅ ወደፊት የማየት ፍላጎት ታይቶባቸው ስናይ ከዚህ በላይ የሚያስደስት ነገር የለምና በቀደምም እንደተባለው በራሴና በግብርና ሚኒስቴር ስም እነዚህን ቤተሰቦች እንኳን ደስ ያላችሁ ለማለት እፈልጋለሁ። ይሄ ስራ አጠቃላይ ከያዝነው ስራ አንዱ እንጂ ሁሉ ነገር አይደለም።
በቀጣይ የምናደርገው ከተማዋን ባለን አቅም ዲዛይኗን የመስራት በአዲስ መልክ የማደራጀት ገጠሩን ደግሞ ልማቱን አሁን ጥናት እየተደረገ ነው ያለው፣ ወደ መቋጫ እየደረሰ ነው። ቅድም ስጠይቃቸው ነበር የጥናት ቡድኑን በተጠና መንገድ አሁን የሆነ ነገር በትንሹ መስራት አጠቃላይ ችግሩን አይፈታውም። ስለዚህ በተጠና መንገድ ገጠሩን እንዴት እንቀይራለን፣ ከተማዋን እንዴት እንደግፋለን፣ ሁሉን ነገር ማድረግ ስለማንችል የትኛውን ነገር ብናደርግ አጠቃላይ ለውጥ ላይ ልንደግፍ እንችላለን። ወረዳው በመደበኛው የሚሰራው ነገር እንዳለ ሆኖ ማለት ነው። ይሄ ጥናት እንዳለቀ አንድ ቀን መተን መጀመሪያ ከመስተዳድሩ ኃላፊዎች ጋር ይወያዩበታል። ከዛ በኋላ እኛ ፌዴራል ያለ ነው ተወያይተንበት አንድ ዙር ለህዝብ እናቀርባለን። ህዝቡ ኮመንት ማድረግ መቻል አለበት፣ ሀሳብ መስጠት አለበት። ከዛ በኋላ ወደ መደበኛ በሚቀጥሉት 5 ዓመታት የሚሰሩ ስራዎች እንቀይርና ድጋፉ የማይቋረጥ ይህን ድጋፍ ስናደርግ ግማሹን መደበኛው ባለሙያ ከሚወጣበት ውላበል ጭምር እየቆረጠን ነው። የተረፈ ገንዘብ ኖሮ አይደለም፣ ከዛ እየቆረጠን ከራሳችን ፍላጎት እየቀነስን እነኚህ ሞዴል የሚሆኑ ነገሮች ናቸው የተሰሩትና ይሄን ስራ የምናስቀጥልበት በእቅድ የተመራ እንዲሁ በስሜት የሆነ ነገር እያደረግን የምንሄድ ሳይሆን በእቅድ የተመራ እንዲሆን እናደርጋለን። ኢትዮጵያ ከውስጣችን ለወጡ ጠላቶች ብቻ ሳይሆን በዘላቂነት ኢትዮጵያን ዝቅ አድርገው ለሚያዩ አገራትም ጭምር ምስክር ሊሆኑ የሚችሉ ስራዎችን ሚኒስቴር መስሪያ ቤቱ እየሰራ ነው። ክልላችንም በዛ ረገድ እንቅስቃሴ እያደረገ ይገኛል። ምናልባት በዚህ ፕሮግራም ላነሳ የምፈልገው እዚህ የተገኘን አካላት እንዲሁም ደግሞ ሁሉም የህብረተሰብ ክፍል አሁን ሚኒስቴር መስሪያ ቤቱ የያዛቸውን የለውጥ ሀሳቦች በንግግር ብቻ ሳይሆን በተግባር መሬት ላይ በማውረድ አሁን የያዝነውን የለውጥ ጉዞ በማሳጠር የምንናገረውን የብልጽግና ራዕይ ለማሳካት ሌት ተቀን እንድንሰራ እዚህ ያላችሁ የመራዊ ከተማ አስተዳደር አመራሮች፣ በዙሪያው ያለ የትኛውም የህብረተሰብ ክፍል ምልክት የሚሆን ማሳያ የሚሆኑ ተግባራትን እንድትፈጽሙ በዚህ አጋጣሚ ላሳስባችሁ እወዳለሁ። በመጨረሻ ላይ ይህ ስራ ሲሰራ ጥሩ ነገር አይተናል። አንደኛ ቅንጅቱ ከፌዴራል እስከ ወረዳ ድረስ እንዴት መሄድ እንደሚችል ያነበብንበት ነው። በዚህ አጋጣሚ በዚህ ስራ ውስጥ አስተዋጽኦ ላደረጋችሁ በኮንስትራክሽን በማማከር እንዲሁም ደግሞ ስራዎች አሁን ቤቶቹን ቅድም ስናስረክብ የፌዴራል ባለሙያዎች የገሌ ቤት የገሌ ቤት ብሎ የተከፋፈሉት ተከፋፍሎ የሰሩበት ሂደት ትልቅ አስተማሪነት ያለው ነው። እዚህ ውስጥ ሳቲስፋክሽን አለ፣ ደስታ አለ። የሰው ህይወት ተቀይሮ ከማየት በላይ ምንም እንደሌለ ያየንበት ነውና ይሄ ልምድ በደንብ ተቀምሮ መቀመጥ መቻል አለበት ለቀጣይ ስራ። እንዳጠቃላይ በዚህ ስራ ውስጥ የተሳተፋችሁ በሙሉ ላረጋችሁት ጥረት፣ ብዙ ጊዜ ፕሮጀክቶች ይጀመሩና አመት ነው የሚፈጁት። እቺም እንደ ፕሮጀክት ትታይና ማለት ነው 5 ቤት በ5 ወር አካባቢ ጊዜ ጨርሰው ለዚህ ማብቃት፣ ቤተሰቦቹ ደግሞ ለተወሰነ ጊዜ ህይወታቸው እንዳይዘበራረቅ የተወሰነ ቀለብ በመስጠት ለዚህ ደረጃ ላደረሳችሁ ሁሉ እንዳጠቃላይ ላመሰግናችሁ ወዳለሁ። እናንተም አመስግኑልኝ። እዚህ የምናጠፋው ጊዜ ያለ ምክንያት አይደለም። እዚህ ስንገኝ ክቡር ሚኒስትሩ ሲገኙ፣ ይሄ የምትመለከቷቸው የስራ ኃላፊዎች ሲገኙ፣ ምናልባትም ዛሬ ያየነው የመተጋገዝ የሌላቸው እንዲኖራቸው የማድረግ በድህነት ውስጥ ያሉ የህብረተሰብ ክፍሎች 10 ከነበሩ 8 የማድረግ 1 ብሎ ችግርን የመቀነስ ሀሳብና ተግባራዊ እንቅስቃሴ ሌላውም እንዲማርበት ያለው ለሌለው እንዲያካፍል ማሳያ ለማድረግ ነው። ስለዚህ ይሄንን ራዕይ ይሄንን መልካም ስራ የበለጠ እንድናጎለብት በጋራ ሁነን ከሰራን፣ ቀደም ሲል ክቡር አቶ ተሰማ እንዳሉት በጋራ ከቆም አንድ ከሆን የትኛውም ጠላት ሊያሸንፈን አይችልም። ድህነት ትልቁ ጠላታችን ነው። ድህነታችን ሲቀረብ የትኛውም አካል ያከብረናል። ኢትዮጵያ የምትሰጥ እንጂ የማትለምን ሀገር እንድትሆን እናደርጋለን። 5ቱ ቤተሰቦቻችን
ከአምስት ሚሊዮን ብር በላይ ፈጀ። ቤቶቹ መገንባቱ ብቻ በቂ ስላልሆነ ለእነዚህ ቤተሰቦች የቤት ቁሳቁሶችን ሶፋን፣ አልጋን እና ሌሎች የቤት ቁሳቁሶችን ጨምሮ በአጠቃላይ ከ775,000 ብር በላይ ወጪ የተደረገ በእብሪት የመጣውን ጠላት በመደምሰስ ላስመዘገባችሁት ጀግንነት ከፍ ያለ ምስጋና ማቅረብ እፈልጋለሁ። ለዚህ ዕለት እንድንደርስ የህይወት መስዋዕትነትን የከፈሉ የመከላከያ ኃይል ልዩ ኃይሉን የኛን በትግሉ ውስጥ የነበሩ አርሶ አደሮች ፋኖ በራስና በሚኒስትር መስሪያ ቤቱ ስም ከፍ ያለ ምስጋና አቀርባለሁ። ዘላለማዊ ክብር ኢትዮጵያ ታሸንፋለች። አመሰግናለሁ። የከተማ አስተዳደሩ ግብርና ሚኒስቴር ሊያሟላቸው የማይችላቸው የመብራት ውሃና ሌሎች ማህበራዊ አገልግሎቶችን በማሟላት ቤተሰቡን በቅርበት እንዲደግፍ በክልሉ ከፍተኛ አመራሮች ከፍተኛ ኃላፊነት ተጥሎበታል። ይህ ስራ እንዲሳካ የገንዘብ ድጋፍ ላደረጉ ፕሮጀክቶች እንዲሁም ግንባታውና ዲዛይኑ በኃላፊነት ወስደው የሰሩት አካላት ምስጋናና እውቅናም ተችሯቸዋል። ግብርና ሚኒስቴር ግብርናን ለማዘመንና በዘርፉ ተጨባጭ ለውጥ ለማምጣት ከሚሰራቸው ዘርፈ ብዙ ተግባራት በተጨማሪ ድጋፍ የሚሹ ዜጎች ዘመናዊ መኖሪያ ቤቶችን በመገንባትና የቤት ቁሳቁሶችን አሟልቶ በማስረከቡ ምስጋና የሚገባው ሲሆን ሌሎች ተቋማትም ምሳሌ የሚሆን ስራ ስለሆነ በየደረጃው የምትገኙ ተቋማትና አመራሮች በየአካባቢያችሁ ያሉትን ድጋፍ የሚሹ ቤተሰቦች በመደገፍ ሁለንተናዊ ለውጥ ማምጣት እንደሚቻል ማሳያ በመሆኑ የግብርና ሚኒስቴርን ለምድ መውሰድ ተገቢ ይሆናል። ግብርና ሚኒስቴር በሰሜን ሜጫ ወረዳ በመራዊ ከተማ የሚሰሩ የልማት ስራዎች ተጨባጭ ለውጥ እንዲያመጡ ጥናት ላይ የተመሰረተ ድጋፍ እንደሚያደርግ ድጋፉ የተደረገላቸው ቤተሰቦች በቤታቸው በሰላምና በጤና እንዲሁም ረጅም እድሜ የሚኖሩበት እንዲሆንላቸው የግብርና ሚኒስቴር ሰራተኞችና አመራሮች በተወካያቸው አማካኝነት ምኞታቸውን ገልጸዋል። አምስቱም ቤተሰቦች ታሪካዊ አጋጣሚ ነው ይሄ። ወረዳው መልምሎ ሲሰጠን በእግዚአብሔርም ያው የተመረጡ ናቸው የተሻለ ህይወት እንዲኖራቸውና እንኳን ደስ አላችሁ በዚህ ጤና እድሜ እመኝላችኋለሁ የተሻለ ኑሮ። ነዋሪዎቹ አንድነታችሁን ያየንበት ይሄ ፕሮግራም ሰው የማይለያይበትና ደስታውን የሚከፋፈልበት መሆኑን አይተናል። ይሄ መቀጠል አለበት። በቀጣይም በጋራ ሆነን ከሰራን አብረን ከቆምን አሁን የምንለው ጠላት አይደለም ሌላም ቢመጣ ኢትዮጵያ መመከት እንደምትችል አሳይታናለችና ይሄንን እናስቀጥላለን። ግብርና ሚኒስቴሩም ለም ከናንተ ጋር ይቆማል። በጣም አመሰግናለሁ። መልካም ቆይታ። ይህ የተቀደሰ የዶዎችን አኗኗር የሚያሻሽለውና የአቅመ ደካማ አባቶችና እናቶችን የመጨረሻ እድሜ በሐሴት የሚያጎናጽፈው ተግባር ይበል ይጠንክር ለማለት እንወዳለን።